የቤቶች ድራማ የክብር ስፖንሰር ወጋገን ባንክ የብልጽግናው አጋር ተጀመሩት አይቀር እኔ የዚህ የበር ነገር ግራ ግብት ተብሎኛል። ያቱ በር ሰውየው እኮ ስራውን ትቶታል ማለት ይቻላል። እኔ እሱን ትጋልሁን። ለማንኛውም ወደ ዋናው ጉዳይ ስገባ እኔ ግን ትይ የዚህ ልጅ ሁኔታ ምንም አላመረኝ። በላይ ደግሞ መሳውን እየቋጠረኩ ነው የሚሄደው። አንዴ ወደ ጉዳይ እየገባው ስለሆነ ታሳልፊኝ ሻሹ? አሳልፍ። በዛ ላይ ደግሞ እኮ እንዴት ሽቅርቅር እያለ እንደሚወጣ የሆነ ነገር ማለት ወይ ተሱ ደሞዝ ተቀንሶ አለም የራሴ ደሞዝ እንዲከፈል ይጨብጨብል። በሙሉ ጣቴ ይጨብጨብል። እሺ እንደዚህ በነፃ መኖር ሲገርመን ጭራሽ እየከፈልን እናምሩ። ምንም አይከፈለኝ። ስማ ለምን እንኳን እኔ ይቅርና እሱ ራሱ የትም እየዞረ እየመጣ እየተከፈለው ነው። ይከፈለው። አይገርምም ግን እኔ ራሱ ባለፈው ከን ዝንጥ ብሎ አግኝቼው ወዴት ነው ከስለው ሚስጥር ነው ብሎኛል። ደፈ እኛ ሳለን ፈንታ ያለን ይሄው ሚስጥር አይደል እንዴ? ለማንኛውም መጥጄ ከዚህ በኋላ ተከለ ግማሽ ደሞዝ እየተቆረጠ እንዲከፈለኝ ስል አመለክታለሁ። አንድ ፊቱን ከተባሮ ሙሉ ደሞዝ ቢከፈል አይሻልም? ደሞ ምን ታካብላለህ እንዴ? እኛስ ጭምር አይደል እንዴ በር ምን ካፍተው? እትዬ ግን እውነቱን ነው። የዚህ ሰው የነገር ግን ሊታሰብበት ይገባል። እቲ አብዩ ነታል የከ ነገር መላ ሊበጅለት ይገባል። ይሄ ነው ወጭ ወለ ወላ ወለ ዘለቂ ግቢ ማለት እኔ ነው ኮልና መጣሁ ነው ሳፍ ነገር እንግዲህ ይዘ ግቢ ናት ገባች እኮ ትጅ ተንግሪ ዋራ እንግዲህ መውጣት የለም። አበቃ ልጅቷ ማናት የሚለው ጥያቄ አይቀድም። እቲ ቤተሰቦች እንኳን ደስ አለ በሉኝማ። እንኳን ደስ አለ እንኳን አብሮ ደስ አለ አገባው እኮ ጎኑ እንዴ ከጎን ያለችውን ሸበላ ነው እንጂ መቼም ለቤተሰቡ ድንገተኛ ስለሆነ ሊያስደነግጣችሁ ይችላል። ያው እንደ ሀገራችን ወጋችን ባህል ልምዳችን በወግ በማዕረግ ቢሆን ጥሩ ነበር። እና ከዬ በቃ አግብተህ በወግ በማዕረግ ልትወጣ ነው ማለት ነው? አግብቼ ልገባ ነው እንጂ አትሰው የምድነ መትከባጠሩ አልገባኝም። ዝምያች ጉድፍ ምን ነው ያኔ ሁለበናው ጥርሴ መሰለ ሰው ይዘሽ መጣሽ ጊዜ እኔ ምን አልኩኝ? የግዳትዬ ወደ እርሶ ልመለስ። እንዴ መጀመሪያ ከኔ ጋር በቅጡ መጨረስክ። ዝምያች እዚ መቼስ እንግዲህ ሁላችሁ እንግዲህ ቤተሰቦቼ ናችሁ። ባንድ ወለድም ስጋ መሆን መቼም ምን ዋጋ አለውና ነውና ተልጅነት ስታውቀት ድረስ በጥበቃ ስራ ላይ ዝመርቼ የቤቱም የአካባቢውም የቤተሰቡም ሰላምና ጸጥታ ደህንነት ሁሉ ጫንቃ ላይ ተሰቅሎ ውይ እንዴ እኔ ምን አስጨንቀኝ ነው እትዬ በቃ ምሽትን እዚህ ነው ማኖራት። ምን ማለት ነው እዚህ ስትል አልገባኝም። አይዞት እትዬ እዚህ እናንተ ቤት አይደለም
يني اتبقى عبيت واتبقى أنا لش كدي لين فكرت على اتبقى أنا لش هاو دمو سوام تانا سجينة دمو تكيت بوتا كفل لارجيو سطونا كوركورو بكوركورو راسك كتير بيت سهران لونغدي عند زهر الجلو ما لسنو هذا اللي من جتيجي ما تقولي كنت فاتي اللي من تيجي رسولت أقول نت أنك من عمن الجلو نجو أنا توت اللي عندي وتعد الرغوت رسولت فاتي ياو أنت دفر دفرنا هتاتي أتين اسكي كوي رجابي شاشي أني ملها كأنت عندتين للتسبو تشال أقوى مالتي هو قبطني مالتي لمن في التكرات هاتوا عتن وروم هذا لمن دي يا أمي سكني دراج درس زين كوينا هلا هلا وندا مو كوي تبل الناس بطل هذا لمن دي كذي أولاني أقوى يا وين قدي ما تجلس بتشين موسن سلام مالش الكزرش قالم كربتنا بتجي ده ماهني من مكاكرس فلقوال من ما مكاكرس فلقوال استيما خربت درس تيجي يا وزونون على نادل مني ولا يتنعي دالن عندي استيما خربت زيد درس مونين شال نادل አባባሌ አባባሉ ገብቶኛል ትዬ እስታውንም ድረስ ትዬ ሆቴል አልጋ ተከራይቼ ነበር ማኖራት አይልኝ አይደል ትዬ ሰሞኑን አልፎ አልፎ ሹልክ ይያለ የት እንደሚሄድ ታወቀበት እክ እስዝም ባንቺ ትዬ አረፋ ቅና ያለው አሉት አንቺ ቆይ ወንድሜ ነህ እንጂ ምን ነሽ እንዴ ትዬ ይወሉት ጌጤ ለጊዜው ስራ የላት መጠጊያ ዘመድ ወገን የላት የምታቆም ሰው የላት እና ወዴ አረጋግቼ ስታመጣት ድረስ ሆቴል አልጋ ተቆና ትሪላት ነበር ያቆየሁት እስታሁን ሲቆይብኝ ግዴ ተበዘበስኩኝና እንደው ወጮን አልቻልኩ አይ ግንኮ ትዬ ትዬ ግንኮ አይበሉ እንዴ ምን ነው ትዬ እንዴ ግንኮ አይበሉ ምን ነው እንዴ አጋልጣው ማስጥኝ እንጂ ምን ለናንተስ እንደው አልደረስኩኝም እንዴ እኔ አንተ ነውር ነው ካንተ ይን አልጠብቅም ነበር በትክክል እኔ ራሱ ይንን ካንተ አልጠብቅም ገና ለገና አንድ ውለታ ሰርቻለሁ ብለ ያንን ውለታ ተንተረሰ ይሄንን የዋ ቤተሰብ በውለታ ልታስረው ልጠፈንገው አረም አይደለም አይደል እኔስ ውለታም ቁጥር ሰው ማልነበርኩኝ እትይ እንደው ቢጨንቀኝ እንደው ከበድ ቢልን ግዜ ነው እንጂ አይዞሽና ተለምይስ ጥግት ያለ እትይ እንግዲህ በቃ አልሆነ እንደሆነ እንግዲህ ምን አረጋለሁ እንግዲህ ግዜው እዚህ መኖር ማንችል ቆለ አሰናብቱኝ እንደሱማ ይባልም በቃ ከዘርዬ ጋር እንመካከርና እንደሚሆን እናረጋለን እስከዛው ድረስ እንግዲህ እዚህ እንኖራለን ማለት ማለት ትዬ ኑርልኝ እንደው ተጋኝ አልብስልኝ እንደው ክብርልኝ ትዬ ግዲየ በይ ግዲ ቤቴን አንተ ንብረት ይላስጎብኝ ሸግዳኝ ሸንተኛ አይደለም ጦርነት ላይ ነበር ያንደኑ አሁን ሻሺ ባለፈው በ1930ዎቹ የተካሄደው ከሆነ የሁለተኛ ዓለም ጦርነት ነው እንግላላ ጦርነቱ ተተካሄደ ስንት አመት ሆኖ ማለት ነው ወደ 95 ምናምን አመት ይሆናል ምን ነው ግሻሺ አረቀ እንግዲህ መቶም ሳይሞላው ሶስተኛ ዓለም ጦርነት ህዝብ ዘሩ ሞላ አይ ቤት ሊካሄድ ነው አይስካ አዲ አዲ አይካፒ ለራሽ ብታስቢበት እንሻልሽ ለቸም አንዱን ይዘሽ ብትመጪ ያው ለከፈቀ ነው አንቺንም ያይሽ አይደለም አውነትሽ ነው ቆሎ ወዲ በገበይሽ እሽዋን በሽዋ አይደለም የሚባለው በቃ ለምን አውላጋ ሞጋጋ ካራፋፍ እንከፍ ጅላጅን ነው ወላይ ወነ ለሱል አንዱን ተመንገድ ጎትቼ አስገብቼ አገባዋል እንደዛ ከሆነ እኔ ማንዱን ላምጣ እንዴ ቪዲዮ ቆሰፊ ነው ያው አንድ ቪዲዮ ቤት ምናምን የሚያከራየውን ጠብሻ ያው በዛ ባጥሮ በኩል እንደዚህ በር ነገር እንደዚህ ቀዳዳ ነገር እንከፍተለትና ቪዲዮ ቤታችንን ያሳየ የቆምኩን ከዛማ በለው ነው እንዴት ዋላችሁ ያሉ አሉትን ጠይቅ ባክ እኔ ምነው ማነች አሁን በር የከፈተች ምን በር ከፈች ማደረጋት ከስከስ ብሎ ደግሞ ሀሳሉን ያስገበና ቴሌቪዥን ከፈች ያረጋታል ከስከስ እያለ ሀላ ይዟት ይወጣና ደግሞ ብዙ አመኖች ይፈጠራሉ አይ ጋሽ እረኒስ ነገር ትያዘንኩላችሁ
ምንድን ነው የምትቀባጥረው? ያያ ማለት ይበሩን ይከፈተችልን ልጅ ማን እንደሆነሽ ገምት። እሱ ማን ነው? አይ ነው ሳይው የከምናምን ነው የምትመስለው። የከምናምን መሆኑ አንተ በምን አወቅ? እንዴ በሩን ያከፈተችልኝ በኋላ እኮ የተኛበት መኝታው ላይ ሄዳ ነገሩ ያጠፉት ጥዬ ናቸው። ዝም ብሎ ነጣነት ብሎ ሰጥቶ ቤቱን የነጣ ወይ ግን ልጅቷ ማን ነች? ዘንድሮ ማን ታየው? አዎ ጥያቄ ላይ ነን። ለማንኛውም ያፈሚስጥራት ማን ምንሽ ተሰጥ ልብ ድካም ካል የለብን ጨምርና እዚሁ አብራ ልትኖር ነው የመጣችው። ማን ነው የምታበረው? እንጃ አሁን ደንተ ቤት ቅኔ ተናግረሞታል። ቅኔያ ከበር ላይ እኮ ድስት ተጥዶ አይቻለሁ። ከስር ሶስ ጉልቻ ላይ እራንቺንስ እንደው አንዳች ነገር ይጎልትሽ ግን እኮ እትዬ ግን እንዴት ፈቀዱ? በአይነትም አለም እንደው አንዷን ጎት ተይዘና በሉኛ። አዎ አንተም አንዷን ይዘናና አንቺም አንዱን ይዘሽ ነይና ቤቱን የስደተኞች ካምፕ ያስመስሉት። እሺ እሺ እሺ። ያዙ። አቤት ጋሽ። ምን ጨፍቃል? ሄሎ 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 ሄሎ። ወይ ወይ፣ ከቦሌ ግፍትስ የደስታ ማዕከል ስጦታ ተልቆልዎት ነበር። ከቦሌ ግፍት? አዎ። ሄሎ አቶ ደስታ የካዶዲ እርሶ ነው? ተዴ እንዴት ነው? እንኳን አደረሰዎት። ከቦሌ ግፍትስ የደስታ ማዕከል እኮ እህቶት መስከረም ከአሜሪካ ሙክት በጉን ዶሮ ለኔ አበባው ምኑ ይሄ ሁሉ ለርሶ ነው? መስከረም በጣሪ ጠብቀሽ ባለሽበት ቦታ እንጂ ሰጡኝ። አመት ባሉን ባንድ ቀን ወጥታ አድርገው እንኳን ለአዲስ አመት አደረሳችሁ በማለት አገር ቤት ላለው ወዳጆ ዘመዶ በፍጥነት ለአመት ባል የሚያስፈልገውን ምርቶች ቤታቸው ለማድረስ ዝግጁ ነን። ወጥተበቅ በቦሌ ግፍት ዛሬው ነው ስልኮ ላይ boleygifts.com በመግባት የደስታ ምንጭ ሁኑ። ይኸውልህ ለአመት ባል እንዳትቅ ቦሌጊፍትስ የደስታ ማ የትየ ወየከየ የኒያለ ወየወየ ጎርቢ ወርባለ ያንቺ ያለ ሸጋለ እከየ ወየወየ ኩካ ወዩካ ፈለ ቆንጆ ባለም አጣዋ አንተን የሚጠቅ ሰይናት ያርጊ ነካነካ አይጉድ ዱናት ይስስት እንደው ዋጥላ አርግ ሮዲያ አትደዛ አይደብዛ አግሮን አልታጠብህ አበባይ ወየ እኔ እናንተውን እዚህ ግቢ ውስጥ ነው አይደል ተጋብተን ልጆች ወልደን የምንኖረው? ማጣርጠሩስ በይጋር በይገጥ እንደው አንድ ሁለት ክፍል ሰርተን አንዱን ሳሎን አንዱን እንግዲያ ክፍል አንዱን መውለጃችን እናደርጋለን። ደሞ ቤቱ ተጠበባቸው ደሞ ልጆች ወጥተው ይጫወታሉ። ይቅርታ አድርግልኝና ግን እከዬ ከዘጠኝ ልጆች እኔ መውለድ አልፈልግም። ምን ይደረግ ሰው ጠፍቶ ከድመት የሚያወዳጅ ዘመን ላይ ደረስክ። አረ ድመትም የኑሮ ውድነት አናታቸው ላይ ወጥቶ አራርቆ መውለድ የሚባል ነገር ገብቷቸዋል። እንደው ግን 9 ለምን 10 12 ተናደረገው ደሞ ለሁሉም ስም ማውጣላቸው እኔው ነኝ። እሺ ይልቅ እንደ ራስ ካቃቂ መቂ ድረስ የሚሆን ስም አወጣለሁ ብለ የልጁን ስም ሳታወጣ ልደቱ እንዳይደርስብኝ። ሴትዮ የጠራሽ የለም ሰውዬ እኔ እና ቤት አላልኩ ወለላይ ወይ ከማን ጋር ነው የምታወራው? እኔ እኮ እዚህ ግቢ ውስጥ ሰው አይታየኝም። ምን አልሽ? ወርጋው አነፈ። እኔ ሻሽን ሰው አይደለሽም እያልሽ ነው? ማፈሪያ ማፈሪያ ነሽ። ለነገሩ እነትሽን ነው። እኔ ሻሽ ራሱ ምንም የሚታየኝ ሰው የለም። ምንም የሚታየኝ ሰው የለም። ያምሻል እንዴ አንቺ? ምን ነው ተቦጫረሽብንስ እንዴ? ዳይ ደግሞ እቺ ውድ ምሽቴ ደንግጣ ጽንሱን ይወርድስ። ምን አልካተ? ጆሬ ነው ምንድን ነው የምሰማው? ደንስ ነው እንዴ አልከው? የሆነ የሴት ድምጽ ሰማው ነበር። የእድር ጥሩምባም ይመስላል። ተሰማልህ? ለኔ ለሻሽ ስትል አይደለም መውለድ፣ ግቢውን ለምን መዋለ ህጻናት አታደርገው? አንቺ ደግሞ ማን ነው ጥሩምባ? ምን ልትሆኚ? አንቺ ግን ከልክ በላይ ወበረሻት መስል አነኩርሻለሁ። ለነገሩ አንቺ ምን ታረጊ? የምታሰድበኝ አንተ ነህ። ወለላይ አሁን እንደው ከዚህ ግስላ ጋር እንዴት ነው አብሬ የምኖረው? ኧረ እንግዲህ በዚሁ ተቀጠለች ትለቃለች እሷ ችግር የለሽም። ታ በኋላ እኔ እና አንቺ የፍቅር ቀጠማችን እንነጫለ።
ዛሬ ምን ነው ከቤታቸው አልወጣማሉሳ እንዴ ቀድማም እቅፍቅፍ ብሎ ፀሐይ ሲሞቁ ነበር እኔ ራሱ እንዴት ደስ እንዳለኝ እነሱም በሆንኩ ነው ያሰኘኝ እና ታዲያ አንተስ ብትሆን ለምን አታመጣህ እንኳን አንተ የማንም ጉቶ ጎትጎቶና ጎትቶ እዚህ ቤት ድረስ ይዞ መጥቶ ይለ እንዴ ለማንኛውም ግን አሹ ግን ስለዚህ ጉዳይ ሰምቷል ቢሰማስ ምን ሊያመጣ ነው እሱ ምን አለውና ምን ያመጣል ያለው አንድ ፍራሽ ናት እሷን ይዞ መጥቶ ደባል ወይም እንደባሉን እንዳይል ነው ስጋት ትል ነበር ማፊት ነው ልጄን ለቀቅ ይበላ ባለ እንዶን ባለ እንኳን አሽቶ ያብሮን እንደ ቤተሰብ እንደ ዘመድ የኖረ ቀርቶ የማንም ተመንገር ላይ ተጎትታ የገባች እዚ አብራነት ኖር አይደል እንዴ ምን ነው አብራን ምትላን ጠበቅ አርክሻት ዘበይ ደዛ እስቲ ታይ እስቲ ደሞ ሳልነግሮት አንዳችም ያክል ጉዳል እንዴናችሁ ቤተሰቦች መኩሪያዎች እልይ እንዴት ነው ለጋሽ እየደወላችሁ መልሳችሁ ምን ሆነ ለነገሩ እሳችሁ ምን ያጨክሙ አሁን በጣም ቢዚ ነኝ ቆየት ብዬ እየደውላለሁ ብሏል ግን አዝማሚያውን ሳይው ጥሩ ይመስላል መልሱ ቻጣውን ታዲያ ሻሉ ማለት ነው ደስ አይደል እልልበይ ዘፈት እንትልሽ በቃ ሲጀምጥላም አረ አንቺ ነሽ ተቀደልሽ ወጣ ማለት እኔ መልከ በቃ ዝም ብለህ ልታገባ ነው ማለቴ የሆነ ሰርግ ነገር ሰርጉ ይቅር ችግር የለውም እወቁልኝ ድግስ ምናምን የለውም አረ ወኛን ፈልገ ዛሬ አቅሜን አሟጥጬ ድግስ አብልቼ የሸኘሁት ነገ አቅሜ ከዳ አይነታ ድግሰው ሆኖ የሚመጣል ይመስለህ እኔ ምለው ከዩ ጌጤ ጋ እንዴት ነው ተገናኛችሁት አሃ እንግዲህ በአንድ ደግ ቀን ነው አሚንዬን ተባሪ ቤት አድርሼ ስመለስ እሷ ሀመንገድ ዳር ቁጭ ብላ ታረባለች ኦ አንባቢ ምናት ማለት ነው ማለት ለምን ታያለቅሰሽ ነው እንጂ ታለቅሳለሽ ነው እንጂ ይለቀሰላት እናንተዬ እንደው ሰው መንገድ ቁጭ ብሎ እንደዛ ሰክሰክ ብሎ ያለቀሰ ይዋጋል እኮ እንደያዩ አድግዚህ ነው ኑን ልብ ይደረት የፍልቅቅ ብላ ልትወጣ ጥቂት ይቀራታ አብጂ ልብ ፈርስ ይበል አንተ ሲጀመር መቼ ልብ አለና ነው አንተ ልብ ይዝ ሻሼ አቤት ቀጥል እንጂ ሊጥ ስቀጥልማ እንዴው ቀልቤን አሰባስቤ እንደው የሞት ሞቴን ኳስተር ቆምጨቅ ብዬ አበጀለች እንዴት ነው ሆነሽ ነው ብዬ ስራት በስልል ድምጽ እሷም ደግሞ አይነት ከገጠር ይድሯት ፈልገው እሷ ኮብለላ አምልጣ እንደመጣችና ይሄ ደግሞ ከተማ ደግሞ መጠጊያ መታቆሶ ምንም እንደሌላት ነገረች ታዲያ ሳትካየው ምን ልየው ከከተማ ስገብታ አላቻ ጋብቻው እንደሆነ መች ቀረላት አዛ በጣም ትልቅ ሰው ነበር ለታገባይ ነበርው ማለት ነው ኦማ አይደል ትዬ እንዴው ማጫው አባልንጀሯ ነው እንጂ የሚሆነው እንጂ አልፈለገች ማል ወደደ ያልፈቀደ ሆኖ ነው ታላይ ደግሞ ለኔ ሲላት እሺ ከዛስ አሃ ከዛና ምን ተዛለው ትዬ እዚህ ቀድም የተማመጣት ብዬ ሆቴሉስ እጅ አስቀምጥኳት አልጋ እየከፈልኩ ማለት ነው ወጥቆ ደግሞ መለስ ቀደስ ይያልኩ ያየኋት ደግሞ ምስተሰጠኝን ምሳ ደግሞ ቋጠር ያደረኩ አንዳንድ ጊዜ እየሰጠኋት ይልፋት አዲያ ስንቆይ ጊዜ ያልገውም አንዳንዱን ወጭ ጎኔን ነካስ ያርገው ጊዜ አሃ ምን ነው እየተሰባለኝ አይደለም እንዴ ኮራ ብዬ ይያት መጣው አሃ ታዲያ ነው አታዲያ ጽንሱም የተጸነሰው እርጉዝ ናት እንዴ እጥይ እርጉዝም እርጉዝም የለም እንዴ ልብ አርጉልኝ እጥይ ማን ነው እርጉዝ አንተ አንቺስ ማን ነው እርጉዝ ምን ነው አፈላሽ አንተ ከተክሽ አንቺ እንደዚህ እንዴ ወራሽ ነው ተከባን ጀምሩ አንቺ እንደ ቀጥር ፀሐይ ተናታችን ላይ አልወርድ ያልሽ ወረጅ አሃ አስጠያ በቃ እንግዲህ በቃ ለማንኛውም ተፈቀደ አይደለም አበባዬ ወይ ወለኔ አሃ በቃ እንግባና እንግዲህ ቤታችን የፍቅር ቀጤማችን እንግጭ አንቀጫ እየ እስከ ወድረስ አቶ እንዳንበል ይቅርታ አርግልኝና ሻሺ ከከጋ ያላችሁ ግንኙነት ግን ምን ድረስ ነው? አረ ምንም ግንኙነት የለንም እንደ እህቴ ነው ማየው እህቴ ነው ዋሽንግቶኒያንስ ካር ዋሽ ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ መስተንግዶ ሁሉ አገር ቤትኛ ነው ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል ዋሽንግቶኒያንስ ካር ዋሽ እንደደረሱ መዋብ እንደተጀመር እኔና መኪናዬ እዚህ ጋር እንለያያለን እሷ በዛ እኔ በዚህ ከዛ መኪናዋ በገባችበት ቆሻሻዋን ጉድፏን ትርኪ ምርኪዋን ስታራገፍ እኔ በዚህ በኩል ለመኪናዬ የሚሆኑትን የወለል ምንጣፎች ዋክስ የዳሽቦርድ ቅባት የጎማ ስፕሬይ ኤር ፍሬሽነር የወንበርና የወለል ማጽጃዎችን ገዝቼ የበለጠ ናሱባት ነው አዎ እኔና መኪናዬ እዚህ ጋር ተገናኘን እንዴ እቺ መኪናዬ እኔ ነበረች ያስብላና ጠባው
ታጠበች ሳይሆን ታድሳ ወጣች ማለት ይቃላል። የኪሶን አቅም ጠብቀው በ16 ከ99 ጀምሮ መኪናውን ፋ መኪና ዲቴል ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት ዋሽንግቶኒያንስ ካርዋሽ 6315 ጆርጂያ አቬኒው ኖርዝ ዌስት ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። ዋሽንግቶኒያንስ ካርዋሽ። ምንም የሚሰማ ድምፅ የለም እናንተ? እንዴ? ታይታው ይሆን እንዴ? እርሳሽ እንደምን ሆነሽ? ምንድን ጠንከረኝ? ምን ጉድ ነው እንዴ? እኔስ በወልክ እንደሱ ተመንገድ ላይ አንድ ወልጫ ማታለው እንዴ? አይ ታይታው ነው የሚሆነው። እኔስ ባለክ እንደሱ እንቅልፋን ብጤ ትሆናለች እቺ ወልፎልስሽ ወይስ ልክፈትሽ? ምንም አትናገረኝ አንተ ሰውዬ፣ ግቢ እያጸዳው ነው። መቼም የግቢ እንደ ዘንድሮ ጥዳት አልፎለት አያውቅም። በተለይ የኔ ደጃፍማ ጥዳ መጣ። እንዲህ ወለለይ መጣሁልሽ አበባዬ። አሞክሽልኝ ውሃ ለገላይ ማለት ምን ልታረገ እከየለትታጠብ እንድታመቸውዲ ስሜ ልንገርሽ አይደለም፣ እኔ የሚያሸኝ አጥቼ ነው እንጂ እስከ ዛሬ መታጠብ አቅቶኝን እንዳይመስልሽ። እንደው በደንብ አድርገሽ ጠብኝ አበባዬ። ደሞ ለማጣ እሸት አረግሃለሁ። ናግባ ሆነ ላይ አንቺ እንቺ አይነ በላ አይን የበላሽ ምን ጉድ ነሽ እናቴ? እንደው ትንሽ እንኳን ትንሽ እንድታክል እንኳን አታፍሪም? ምን ችግር አለው? ምን ያሳፍራታል? ባሏ አይደለሁ? ምሽት አይደለች? ምኑ ግን ላንቺ ደሞዝ የሚከፈልሽ እኛን ለስለላ ነው እንዴ? እንዴት ነው የደርሶ የወገብ ተባይ መሆን? እኔ ተባይ ወለላይ? ውሃው እኮ ከሞቀ ቆየ። ና ግባ። ቀላል ገባ ናታለ። እንግዲህ በደንብ ማጮለቅ ትችያለሽ። ያስቀምጣት ነው ወይ ብለህ ለሰላሳ ምናምንኛ ጊዜ ልጠይቀኝ ነው? አልፈልግም መመለስ። በቃ አሁን አልጠይቀውም እኮ። በቃ ጠይቀኝ። እውነት ግን ከአምሮ ሚስቱን አምጥቶ እዚህ አምሮ ሊያኖራት ነው? እየቀለደ ነው የሚያኖራት። እቺ ቤት ግን እንዴት ትበቃቸዋለች? ማለት በጣም ጠባብ እኮ ናት። እና እከ እንደቀለደው ሰፋ ያለ ቤት ይሰራላችሁ? የሻሽ ሲሆን ወይሽ እናንተ ምን ሆናችሁ ነው የከሚስት ማምጣት እንደዚህ አብሰለሰላችሁ? እንዴ እንደው እንደው አይበለውና እንደው ይበለውና እንደው ምሽት ነገር ይዤ በመጣ ይቀበሉኛል? ቀልድ ሁሉ እንደዚህ ሆነ ልጅ። እስኪ አንተ ሚስት ላይ ከመንጠልጠል በፊት ሮጠ ጥገብ ቦርቀ። ምን ነው ግን እናንተ ሚስትን ያህል ነገር የተሰጣ ልብስ አደረጋችኋት? እኔ ግን ቅድም ሻሺ የሆነ ነገር ልትነግረን ፈልጋ እካ ያስቀየሳት ይመስለኛል። የጽንሱ ጉዳይ እኔም ትንሽ ግራ ተጋብቻለሁ። ግን ቆይ ታዲያ ያለምንም ምክንያት ሻሺ እንዴት እንደዛ ልትል ትችላለች? ምናልባት አርግዛበት ግራ ገብቶት ይሆናል እዚህ ያመጣት። እንደዛማ ተሆነ እትይ ሌላ ሰራተኛ ሊያስፈልግዎት ነው። ለምን አሰናብቱኝ ደግሞ ምንድነው? የተፈጠረ ችግር አለ እንዴ? አይ ማሚ፣ ችግሩ እንኳን ወንድ አይመስለኝም። የተፈጠረች ወይ እኔ በጠቃላይ እቺ ልጅ ምኗን ማላማረኝ እንዴ? እትዬ ውሃ መድፊያ ቦታ እያለ አምጥተ በር ላይ ትረጫለች። ቆሻሻ ሽንኩርት ልጣጭ ምናምን ደግሞ ወስዳ ግቢ ውስጥ ትደፈልጭ። እትዬ የድሮ ግቢ መሰሎት? እንዲያውን ግቢው እስቲ ሂዱ እናዩት ምን እንዳስመሰለችው። እንደዚህማ በፍጹም አይሆንም። አሁንማ እኔ ሻሽ መጨከን ስላልቻልኩኝ አጽድቼዋለሁ። ለማንኛውም እኔ ግን በቅቶኛል። ይኸው ጨርቄ መፈተሽ እችላለሁ። በቃ ሰናብቱኝ። ረጋ ብለን ተነጋግረን ተመካክረን የሚሆነው የሚሆነው። ምኑን እረጋጋለሁ? ገና ለገና ሻሽ ትናድዳለች ብለው አይደል እንዴ ገላውን የታጠበበትን እጣቢ አምጥቶ በሬ ላይ የሚደፋው? ጎሽ እሱማ ሳቁ። ምን ወተነከ ምን ማለት? እኔ ግን አሰናብቱኝ። በቃ ትይ አሰናብቱኝ። ጉድ አሁን እኔ ሰው ነኝ? እኔ ስል አፈር ክኬ በበላው ከመሬት በታች በተቀበርኩኝ። ደግሞ አንተ ምን ሆንክ?
ረተኝ እንደ ሰው ከፍቷል ሰው ከፍቷል ሰው ከፍቷል ሰው ከፍቷል ምንድነው የከፈተው? ገባኝ። ካዲሷ ሚስት ጋር ሆናችሁ የሆነ ነገር ልትከፍቱ ስትሉ ሌላ ሰው ቀድሞ ከፈተባችሁ አይደለም? ነው ደሞ ወይስ አሁን ከፈተባችሁ? እስኪ ተቆይ በእናታችሁ እንደው እንዳንተ ቆዷን ሞኝ አርጋ ገብታ በጠራራ ፀሐይ ትፈርጋኝ እንዴ? ምንን ያጠበችው ሻሽ? እኔ ምን አቀርሎት የራሱን የጠየቁት ገላው ሊሆናል ያዛ ሲታጣጣው ነበር። ሌላ ምን የምታጠብ ነገር አለ? ወይ እስኪ ረጋ ብላ አስረዳን ምንድን ነው የተፈጠረው? አይኔ ጌታ ይዛው ተፋን ይዛው ተፋን። ልብህን ነው አንተ ሊጥን የገንዘብ ነው እንጂ ምን ይምልባልኝ እና ቀድሞ ነው ምን ምን ገንዘብ ለጎጆ መውጫ ለአንዳንዲት ነገር እዚህ ባመጣት ሌላ ቦታ ወስዳት መኩሪያ ይሆነኛል ብዬ ተይም ተያም ብዬ አጠራቀምኳትን 5000 ብር የነጥብ ባርካኝ ልጅ የበጥሪያው ነው የበሰለም አለው። እስካሁን ለአልጋ ለሞባይል እንዲሁ ደግሞ ሙሉ ብልቃጥ ቫዝሊን ገዝቼላታለሁ። ከንፈር ቀለም አልቀረኝ የሚሸት ሳሙናም ገዝቻለሁ። አጠቃላይ 10 ይሞላል እናቴ። እርግጠኛ ነኝ ወንጀል ሰርታን የመጣችሁ። ባይሆን ኖሮ እሷ አልጋ እንዲዝላት አትፈልግም ነበር። ጊዜና ወቅት ተጠብቃ ነው ዘርፈው የጠፋችሁ። አረ ወይኔ ምን አለ ዋናውን ካገኘች ጥቅማ ጥቅሙ ቢቀርባት። አይሶ ሰው እኮ በቃኛ። አይሶ በቃ ወንድሜ ደግሞ እንኳን ገንዘብ ልብህን ሶስት አይደል እንዴ? ልብ ምን ያደርግልኝ? አረ እንደው ለማንኛውም ወስዳለ ገንዘብ መመለሰችልኝ አፈርሞንኩት እንደው እናቴ። አይዞ በቃ ከኛም ለነገሩ አጥብተናል። ከመንገድ ነው ያገኘዋት ስትለን መጠርጠር ነበር። በጣም እናንተ ሰው ናችሁ እንዴ? እኔን እንደ ሩቅ ሰው ዝም ከምትሉኝ እንደው ጭኔ ስር ገብታችሁ ለምሽል ካልካችሁ ተው ብትሉኝ ምን አለበት? አይ ውርዴት ግን እኮ ትይኝ እንደው እኮ መልኳ እኮ ይታማም እኮ እንደው ልቧ ነው ይሄ ሌባ እኮ መልኳም ብዛም የሚታማ አይደለም። አይ መልካ ለማውቀት በዚህ ባበደ ጊዜ እኮ ሰውን ማመን በጣም ከባድ ነው። ለድራማ ለድራማማ ማፊና አሹ ጉልበታቸውን ጨርሰው አይምሯቸውን አሟጠው ከሚሰሩት ድራማ እቻንት የሰራሃት የአንድ ጀንበር ቲያትር ተዋቶላል። አይ ቅመም አንተኛ አንዳንድ ጊዜ ቅመምነትሽ ቀርቶ ባዱቶኛ ልጅ ነዲ። አይ በጀ ምንድን ነው እንደው አበጀና ጌጤን ምን አገናኛቸው? እንዴት አገናኙ? አበጀ ባልደይ ባሳድግኝና ባስረጅኝ እዚህ ባልመጣ እዚህ አግኝታ ተጫወትብኝ ነበር እንጂ አልገባም። አይ ጌጤ ተጃቃጠች ብኝ እንጂ አከርሺ ጊዜ እንጂ ነው እንዴ? እትዬ አንድ በሉልኝ እችን ሴት እንግዲህ ሻሼ እትዬ ለምን ዝም ብላለሁ እንዴ? ተውኝ